የገዳ ስርዓት ባለቤት የሆንከው የተከበርከው የኦሮሞ ህዝብ የተከበራችሁ የኢትዮጵያ ህዝቦች ከሁሉ አስቀድሜ እንኳን ከክረምቱ ወደ ብርሃናማው ጸደይ ተሸጋግራችሁ እንኳን ደስ አላችሁ ማለት ፈልጋለሁ ሰው ሰራሽና ተፈጥሯዊ ችግሮች እንዲሁም ከትንሽ እስከ ትልቅ ጠላቶቻችን የደቀኑብንን አደጋ አሳልፎ ለጸደዩ ብርሃን ላበቃን ፈጣሪ ምስጋና ይግባው ኦሮሞ ከገዳ ስርዓት በወረሰው ሴት ክረምት አልፎ ጸደይ ሲገባ ፈጣሪውን ያመሰግናል የክረምቱን ጨለማ ለማሳልፈ እህልን አብቅለህ ማሳውን አሳምረ የጸደዩን ንጋት ስላሳየህን ፈጣሪ ምስጋና ይግባህ ይላል እርጥብ ይዞም መሬሆ መሬሆ እያለ ወደ መልካ በማቅናት የኢሬቻ ስርዓትን ያከናውናል እሬቻ ክረምት አልፎ ፀደይ ሲገባ ፈጣሪ የሚመሰገንበት በታላቅ ስነ የሚከበር ነው በድጋሚ የኦሮሞ ህዝብን በአጠቃላይ የኢትዮጵያ ህዝብን እንኳን አደረሳችሁ ስል ታላቅ ደስታ ይሰማኛል እሬቻ የሰላም መድረክ ነው ለእሬቻ ወደ መልካ የሚሄዱ እርጥብ ሳር በጃቸው ይዘው የእሬቻን ስርዓትን ከመከመናቸው በፊት ሶስት ጥያቄዎችን መመለስ አለባቸው የገዳ አባቶች በመካከል ለመካከላችሁ ሰላም አለ ለፈጣሪስ ሰላማዊ ናችሁ ከተፈጥሮስ ጋር ሰላም ናችሁ ብለው ይጠይቃሉ ወደ መልካ ለኢሬቻ ሄደው የበዓሉ አክባሪም መልካውን በርጥብሳር ከመንካቱ በፊት ሰላም ነው ብሎ ይመልሳል ከዛም በርጥብሳሩ መልካውን ነክቶ መሬሆ መሬሆ በማለት ፈጣሪውን ያመሰግናል የሬቻን የሚያውቅ ሰው ጤምና በቀልን ትቶ ሰላምን ይሰብካል አንድነትና ሰላምን ትብብርን ወንድማማችነትን ያጠናክራል ከፈጣሪ ላገኘው የከበረ ስጦታም እውቅና ይሰጣል በተፈጥሮ ያለውን መስተጋብርና ትብብር እያደነቀ ለፈጣሪው ምስጋና ያቀርባል ለምላሜን የፈጠር አምላክ ከሰው ልጅ ምስጋና ያገኛል ልጅ ፈጣሪ የሰጠውን እርጥብ ሳር ይዞ ተፈጥሮን ያደንቃል ፈጣሪን ያመሰግናል ኢሬቻን የሚያከብር ከራሱ ከጎረቤቱ በሀገሩና ሩቅ ላለው ሰው ሰላማዊ መሆን አለበት ለኢሬቻ የሚሄድ ሰው ጥላቻን ትቶ እርቅ ማውረድ አለበት ከኢሬቻ ሲመለስም ቄምና ጥላቻን እንዲሁም ያለፈ ጉዳትን ከማስታወስ ራሱን መቆጠብ አለበት ሬቻን ማክበር በጋራ ምስጋናን ማቅረብ ነው የተፈጥሮ ህግ እንዳይስተጓጎል ፈጣሪ በፍጡራ እንዳያዝን ፈጣሪ መለመን ነው ስለዚህ ኢሬቻ እርቅ ነው ሰላም ነው ቅርና አንድነትም ነው ደግሞ የገዳ ስርዓት ባህልና ሴት ነው ኢሬቻ የንጽህና መድረክ ነው ኢሬቻ በሀሳብ መንጻትን ይፈልጋል ቅሚያዝና ስም ማጥፋት ከኢሬቻ ሴቶች ተቃራኒ ናቸው ለኢሬቻ የሚርሰው ሰው ይቅርባ የሆንከው ፈጣሪ በማለት እጁን ዘርግቶ አምላኩን ይለምናል ያመሰግናል በኢሬቻ ሰማይና ምድርን የፈጠረ አምላክ ይመሰግናል ሀቅን ማዛባት እውነት መደበቅ ነውር እንደሆነም ይሰበካል የተፈጥሮና የፍጡር የሚታወቅበት ነው የጸዳይ ወቅት የፈጣሪ እጅ ስራ የሚደነቅበትም ነው ከጨለማ ምራፍ ወደ ብርሃን ወደ ጸደይ ከቡቃያ ወደ አዝመራ የምንሸጋገርበትም ነው ኢሬቻ የወንድማማችነትና የአንድነት ቀን ነው በጋራ ሰርቶ በጋራ መመገብ መተባበርና አብሮ መቆም ለሀቅ መታገልና በችግር ጊዜ መረዳዳት የገዳ ስርዓት የቀደመ ባህል ነው ኢሬቻ አንድነትና ወንድማማችነት የሚጠናከርበት ነው ህብረት የሚጠነክርበት የፍቅር የወዳጅነት በጋራ የመኖር ምንጭ ሆኖ የሚያገለግል ነው ይህ ትልቅ እሴት የሰው ልጆችን ሁሉ እኩል ማየትና ማክበር በመቅረብ መረዳትን የሚያስተምር ነው ስለዚህ የበዓሉ አክባሪዎች የኤሬቻ ስርዓትን በማክበር ፈጣሪን ያመሰግናሉ ኤሬቻ በዘር በጾታና በእድሜ በሃይማኖትና በየትኛው መስፈርት ሰውን አይከፋፍልም ስለዚህ ነው ዛሬ ላይ ሁሉም ብሔር ብሔረሰቦች በአንድነት የሚያከብሩት በዓል ሊሆን የበቃውም ከኢትዮጵያውያን አልፎም የውጭ ሀገር ቱሪስቶችን መሳብም የቻለው እኛ እንደ ሀገርና ህዝብ የባህልና ወግ ባለጸጎች ነን የሃይማኖት መቻሻል ናብሮ መኖሩን የሚያጠናክሩ የባህል ስርዓቶችም አሉን ይህ ባህልና ወጋችን አንዳችን የአንዳችን ጉለት ከመፈለግ ይልቅ መደማመጥን ያበረታታል ቂምና ጥላቻን ከመዘመር ሰላምና እውነትን መውደድን ያጠናክራል የዘፈቀደና የስንፍና ኑሮ የኛ አይደለም ለሁሉም ነገር ህግ በዚህም በስርዓትና ወግ ለመኖር እንገደዳለን ጀግንነት እንጂ ከሃዲነት እኛን አይገልጸንም በታሪክ ውስጥ በአንድነት እንጂ በልዩነት ተከብረን ተፈርተንም ሆነ አሸንፈን አናውቅም አንድ ሆነን ስንቆም በሁሉም ግንባር ድልን እንደምንጎናጸፍ አይተናል የትኛውንም የሚሸረብብንን ሴራ ማክሸፍ እንደምንችል በተጨባጭ አሳይተናል ያለፈው አራት ዓመት ልምዳችንም ይህንኑ ነው የሚገልጸውም ጠላቶቻችን ወድቋል ሲሉን ተነስተን ፈርሰዋል ሲሉ ተገንብተን አይተነዋል አሁንም ብዙ ነጻነታችንና ሏላዊነታችን የሚፈታተኑ አሉ ከመንገዳችን ግን ሊያሰናክሉን አይችሉም ሀቅ አለን እውነት ላይ ቆመን እንታገላለን ፈጣሪም ከኛ ጋር ነው ለየትኛውም ምድራዊ ኃይል አንንበረከከም ትልቁ ጥላታችን የሆነው ደህነትን ለማሸነፍ ጠንክረ መስራት ይገባናል የሥራ ባህላችን በማሻሻል በሁሉም የልማት መስኮች ተሰማርተን ለማሸነፍ በቁጭት መትጋት አለብን ንቁ ከሆን ተደራጅተን አንድነታችን ካጠናከርንና በተጨባጭ ሰርተን ካሳየን ፈተናን የማለፍ አቅም እንዳለን አሁን እያሳለፍናቸው ካሉ ችግሮች ልምድ አግኝተናል እንደ ሬቻ ያሉ ታላላቅ ክብረ በዓላትን እንደ አንድነታችን ማጠናከሪያ መሳሪያ ይዘን በአጭርና በረዥም ጊዜ የያዝነውን የብልጽግና ጉዞዎችን ለማደናቀፍ የተከፈቱብንን ዘመቻዎች ሁሉ ጥሰን በማለፍ የያዝነውን ራይ ለማሳካት በአንድነት እንድንሰራ ጥሬ ቀርባለም የዘንድሮ ኢሬቻ ወደ አዲስ ምራፍ የምንሸጋገርበትና በድል ላይ ድል የምናስመዘግብበት እንዲሆንም እመኛለሁ አመቱ የስኬትና የድል ይሁንልን ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር ፈጣሪ ኢትዮጵያና ህዝቦቿን ይባርክ መስከረም 2 2015 ዓ ም ጠቅላይ ሚኒስትር አብይ አህመድ